አለቀብኝ ምን ሊውጠኝ ነው ደግሞ አልቆ ልጅ ነኝና ተሳሳለ ስለዚህ ገልብጠኝና አለው እና ዳቦውን ምን አርገን ነው ምን ቆርሰው ገልብጠን ነው ምን ቆርሰው ቁልቁል ዘግዝቃችሁ ጽቆልኝ ብሎ ይደራደር ነበር የሚሰቀልበትን መንገድ ማለት ነው የተሰሎንቄ ውበት ማርኩት ትቶኛል ይላል ከማህፀነ ዮርዳኖስ ስንወለድ ሀብታት ተሰጥቶን መበልጸግ ሲገባ ነው ደህየን ሰዎች ቁጥራችን ቀላል አይደለም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አመሰግናለሁ ኖቲያት ሚዲያ እንግዲህ አምላከ ቤተክርስቲያን ጸጋውን እንዲያበዛላችሁ ለአገልግሎታችሁም ደግሞ ቀናነት መንገዱን እንዲያበጅ እንዲጠርግ መኛለሁ አስቀድሜ የሳምንት ገብርሄር ነው የሚሰኘው ያው በተደጋጋሚ እንዳነሳ ነው በቤተክርስቲያን ባህል መሰረት ጾሙ ያንዳንዱ ሳምንት በስያሜ ተሰጥቶት ተከፋፍሎ እንደሚነገር ወይ ደግሞ እንደሚታወቅ ስናነሳ ቆይተናል ምንገኘው ስድስተኛ ሳምንት ላይ ነው በልብ መታሰቡ በቃል መነገሩ በመጻሕፍት መዘከሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ራፍ 25 በቁጥር 14 ጀምሮ እንዲሁም ደግሞ ሉቃስ 19 ቁጥር 18 ጀምሮ ተጽፎ እንደምናገኘው በምሳሌ ያስተማረው ትምህርት እንደመነሻ ሆኗል ሳምንቱ ሲያሜ ማለት ነው። ይሄውም አንድ ሩቅ አገር ሊሄድ እንደተዘጋጀ ነጋዴ አድርጎ ራሱን በምሳሌ ይገልጥና ከመሄዱ አስቀድሞ በፊት ግን አገልጋዮቹን ጠርቶ መክሊትን ወይ ምናን እንደሰጣቸው ነው የሚነግረን መጽሐፉ። ሩቆ ሊሄድ የተነሳ ነጋዴ ሶስት አይነት ስብዕና ላላቸው ወይ ዝግጅት ላላቸው ሰዎች ሶስት አይነት መክሊት እንደሰጣቸው ነው የሚነግረን መጽሐፉ። ይሄውም አንደኛውን ጠርቶት አምስት ሰጠው፣ አንደኛውን ደግሞ ሁለት፣ ለአንደኛው ደግሞ አንድ ሰጠው እና አትርፈው ወጥተው ወርደው አትርፈው ዋናውን ከነ ትርፉ እንዲመልሱለት ሱራቅ ብሎ እንደሚሄድና ቆይቶ እንደሚመጣ ነግሯቸው ይሄዳል። ይሄንን ምሳሌ መንሻ አድርጎ ነው ሲያሜ የተሰጠው። እንዳልኩት ስድስተኛው ሳምንት ነው እንግዲህ ጾሙም እየተገባደደ ነው ማለት ነው። ከዚህ በኋላ ሁለት ሳምንት ይሄንን ስናነሳ ሁለት ሳምንታት ናቸው የሚቀሩ እንደ አንድ ጾሚ ይልቁንም ደግሞ ጾም የጾምን ጥቅም እንደሚያምንና ከጾም በረከት በጾምም ደግሞ መጠበቅ ምን ያህል ትርፍ እንዳለው እንደሚረዳ አማኝ ወደ ማለቁ ወደ መገባደዱ መሄዱ ያሳሳል። ወይ አለቀብኝ ምን ሊውጠኝ ነው ደግሞ አልቆ ወደዛ ወደ ፈረደበት መብላትና ለስጋ ወደ ማሰብ ላዘነብል ነው ያሰኛል። ምክንያቱም ከብዙ ነገር ያቀባልና ልጓምነቱን አንስተናል ጾም እንግዲህ ልጓምን ይሄ ልጓም የሆነው ጭመትነትን የሚሰጠው ጾም ሲገባደድ ያሳሳል። ከጭመትነት እንግዲህ ወደ መዝረክረክ ሊመልስ ስለሚችል ማለት ነው። የስጋ ሁኔታ እንደዛ ነው፣ ሲበላ ሲጠጣ ወደ መዝረክረክ ይሄዳል እና ያንን በማሰብ ሊያልቅ መሆኑ ፍራቻ ስስትም ይፈጥራል በውስጥ ነው ባላለቀ የሚሉ አንዳንድ ምእመናን ይሰማሉ። ይልቁንም ያለንበትን ነባራዊ ሁኔታ ባገናዘበ ይህንን ዘመን በጾም በጸሎት በስግደት በትህርምት ልናሳንፈው የሚገባ ዘመን ስለሆነ በሀገራችን ላይ በቤተክርስቲያን ላይ
ያለውን አጠቃላይ ሁኔታ በዚህ ተጋድሎ ውስጥ ሆነን ብናሳልፍ የሚል መመን ቁጥሩ ብዙ ስለሆነ ጾሙ ማለቁ ያሳሳል ማለት ነው። ሆኖም ቤተክርስቲያን እንግዲህ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መመናን ከአመት ውስጥ አብዛኛውን ክፍል በጾም ነው የምናሳልፈው ይታወቃል። ስለዚህ አልፎም ደግሞ እንደምንጾም ስናስብ ደግሞ ተስፋ እናደርጋለን። ዞሮ ዞሮ የቀረን እንግዲህ ይሄንን ስናነሳ ሁለት ሳምንት ይቀረናል። ሳምንቱ ገብርኄር ይባላል። መልካም አገልጋይን እያሰብን የምናሳልፈው በአምልኮ የምንቆይበት ሳምንት ነው ማለት ነው። እንግዲህ መጽሐፍ ቅዱስን መሰረት አድርገን በአገልግሎታቸው እግዚአብሔርን ያስደሰቱ ቀና ሰዎች ቅዱስ እስከ መባል የደረሱ ሰዎች በቤተክርስቲያን ታሪክ ውስጥ በተለያየ ዘመን በዘመነ ብሉይም በዘመነ አዲሱም ነበሩ። በዚህ ቤተክርስቲያን ችግር የለባትም፣ ሀብታም ናት። በዘመነ ብሉይ ከአቤል ጀምሮ እነ አበ ብዙሃን አብርሃም በጠቅላላው አርእስተ አበው የሚባሉት አብርሃም እነ ይስሐቅ እነ ያዕቆብ ብለን የምናነሳቸው እንደዚሁም ደግሞ ወደዚህ መጣ ብለን እነ ቅዱስ ዳዊት ራሱ ደግሞ መለስ ብለን ወደዛ ሙሴ፣ አሮን፣ ኢያሱ በዘመን አዲስም ደግሞ ሐዋርያቱ የሐዋርያት ተከታዮች የሆኑ የሐዋርያትን ትምህርትና ስርዓት ደግሞ ለተከታታዩዋ ቤተ ክርስቲያን ወይ ደግሞ እስከ ፍጻሜ ዓለም ድረስ ለምትቀጥለው ቤተ ክርስቲያን ትውፊቱን ስርዓቱን ለማስተላለፍ የራሳቸውን አበርክቶ የተወጡ አባቶች በቁጥር እጅግ ብዙ ናቸው ብዙ ናቸው። እንግዲህ በመልካም አገልግሎታቸው እንዳልኩት አቤልን ለምሳሌ ብናነሳ አቤል መስዋዕት ሲያቀርብ በመጽሐፉ ላይ ምን ተብሎ ተገልጿል? እግዚአብሔርም ወደ አቤልና ወደ መስዋዕቱ አየ ይላል። ወደ አቤል ወደ እሱ ስብዕና እንደገና ወደ መስዋዕቱ፣ ምክንያቱም የሚታይ ስብዕና እግዚአብሔርን የሚያስደስት ስብዕና ቀናነት፣ በጎነት ስለነበረው ነው። አቤል ወደ እሱም አየ ወደ መስዋዕቱም አየ። ከዛ ቀናነቱ የሚነቃ የሚመነጭ ቀና የሆነ ስሙር የሆነ እግዚአብሔር የሚቀበለውና ደስ የሚሰኝበት መስዋዕት ነበር ያቀረበው ማለት ነው አቤል። እንደዚሁም ደግሞ መጣ ብለን ከክርስቶስ መወለድ 1000 ዓመት ቀድሞ የተነሳው ቅዱስ ዳዊትን ብናነሳ እንደ ልቤ ብሎ እግዚአብሔር የገለጠው እንደ ልቤ ሆነ ዳዊትን። እንግዲህ በዛ ዘመን ጽድቅ እንደ መርገም ጨርቅ ተቆጠረ የተባለበት ዘመን ላይ እንደ እግዚአብሔር ልብ ተብሎ የተገለጸ አባት ቅዱስ ዳዊትን እናነሳለን። እንግዲህ ቅዱስ ዳዊት ችግር ሳይኖርበት ሆኖ አይደለም፣ ከነ ጉድለቱ ግን እግዚአብሔርን ደስ ያሰኘ አገልግሎት ስለነበረው እንደ ልቤ ብሎ የገለጠው ነው። እንደዚሁም ደግሞ ከጣዖት አምልኮ ተነቅሎ ወጥቶ እግዚአብሔርን በተፈጥሮ ተመራምሮ እግዚአብሔርን ያገኘው አባታችን አብርሃምን ስናነሳ አብርሃም የነበረበትን ያልተገባ ሕይወት መተው ብቻ አይደለ፣ እግዚአብሔር ውጣ ሲለው ምንም የሚታይ የሚጨበጥ የሚዳሰስ ነገር ሳይኖር እግዚአብሔር ውጣ ያለው ድምፁን ሰምቶ ብቻ አመር ብሎ ቤተሰቦቹን ጥሎ መውጣቱ ትልቅ አገልግሎት ነው። ይሄ እምነቱ ጽድቆ ነው ተቆጠረለት ይላል መጽሐፍ። እንደው አብርሃም ይሄ እምነቱ ምክንያቱም ምንም የሚጨብጠው የሚዳሰሰው ነገር በሌለበት ሁኔታ ውስጥ የእግዚአብሔርን ድምፅ ሰምቶ ውጣ ሲለው ቤተሰቦቹን ትቶ መውጣቱ እጅግ በጣም የሚደንቅ መሰጠት ነው። እንዲሁም ደግሞ የብቻ አይደለም፣ ዘመኑ ካረጀ ካፈጀ በኋላ ያገኘውን ልጅ እግዚአብሔር ሰዋልኝ ብሎ ሲጠይቀው ምንም ሳይራራ ሊሰዋ ወደ ሞሪያብ ተራራ ይዞት እንደወጣ መሰዊያ፣ አጠቃላይ መሰዊያ፣ ለመሰዊያነት የሚያስፈልጉ ቁሳቁሶችን ልጁንም ይዞ እንግዲህ ልጁ ራሱ ሲጠይቀው የታለ የሚሰዋ ወግ ብሎ ሲጠይቀው መስዋዕቱን እግዚአብሔር ያዘጋጃል እያለ ይዞት ወደ ተራራ ያወጣ ሊሰዋም ያዘጋጀ
እንደገና ደግሞ ራሱ ታዛዡ ይስሐቅን ራሱ መጥቀስ እንችላለን። እንግዲህ ይገርማል፣ ለሱ ደግሞ ይገርማል። አባቱ ሊሰዋው ቢላውን አንስቶ እንጨቱ ረብርቦ ቢላውን አንስቶ በአንገቱ ላይ ሲቃጣበት ወይ ከዛ በፊት ምንድን ነው ያለው? እንደዚህ ቀና አድርገህ ያየው አይኔን ያየህ አይሆንልህም፣ ልጅ ነኝና ተሳሳለ፣ ስለዚህ ገልብጠኝና አለው። ገልብጠኝና ሰዋኝ አለው። አገርምም ዛሬ ላለን ምእመናል ይልቁንም ደግሞ ለወጣቶች በጣም የሚደንቅ ትምህርት የሚሰጥ ነው። የሚደንቅ ትምህርት ይስሐቅ እና ገልብጦ ሊሰዋው እንዳለው እንደውም ዳቦ ዝክር ስንዘክር ዳቦ ተደፍቶ አይደለ አንዱ እና ዳቦውን ምን አርገን ነው የምንቆርሰው? ገልብጠን ነው የምንቆርሰው። እና ምሳሌነቱ ለዚህ ነው ይላሉ አባቶች፣ የይስሐቅ ገልብጠኝና ሰዋኝ ማለቱ ማለት ነው። እና የአብርሃም ለመሰዋት መቁረጡ፣ ይስሐቅም ደግሞ ታዛዥ ሆኖ ትእዛዝ። አሁን ትእዛዝ ሲባል ቀድሚያ የሚመጣው ጭንቅላት ውስጥ ይስሐቅ ነው። እውነት ለመናገር በዛ ልክ በቃ እግዚአብሔር ወዷል መስዋዕቱ አንተ ነህ ብሎ ሲነግረው እሺ ብሎ ተቀብሎ የአባቱን ትእዛዝ ለመፈጸም አንገቱን የሰጠ ማለት ነው። እና በክርስቶስ ምሳሌነት ይነገራል ይስሐቅ። በዚህ አግባብ በይስሐቅ ፈንታ ኢየሱስ ታረደ አይደለ ምንለው፣ በዛ ፈንታ እንግዲህ እግዚአብሔር ደግሞ ሌላ መስዋዕት አዘጋጀለት እና ይህንን የመሳሰለ ድንቅ የሆነ ታዛዥነት አገልግሎት ለእግዚአብሔር ለሚያሳየው አቅጣጫና ለእግዚአብሔር ፈቃድ መገዛትን ያሳዩ አባቶች በዘመናት ውስጥ ነበሩ። ወደ ሐዋርያትም ስንመጣ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በእነሱ እግር የተተኩት ሌሎቹ ቅዱሳን አባቶች በሚገርም መሰጠት ውስጥ ሆነው ነው ክርስትናን እንዲስፋፋ ያደረጉት። በኋላም በአረፍተ ዘመን የተገቱበት መንገድ በጣም የሚገርም ነው። ለምሳሌ አሁን ቅዱስ ጴጥሮስን ብንወስድ ክርስቶስን በመስበኩ ምክንያት ብቻ እንግዲህ ሰቅለው ነው የገደሉት አይደለ? ሊሰቅሉት እንደወሰኑ ሲያውቅ እሱ መሰቀሉ አይደለም ግድ የሆነበት፣ የሚሰቀልበት መንገድ ነው ግድ የሆነበት። እና ሽቅብ እንደ ጌታ ያትስቀሉኝ፣ ቁልቁል ዘቅዝቃችሁ ስቀሉኝ ብሎ ይደራደር ነበር የሚሰቀልበትን መንገድ ማለት ነው። ይሄ ምን ያህል ላመነበት እምነት ያለውን መሰጠት ለእግዚአብሔር ፈቃድ ያለውን ተገዥነት፣ ይልቁንም ደግሞ ፍቅረ እግዚአብሔር ፍቅረ ክርስቶስ ምን ያህል በውስጡ ሰርጾ ያሰራው እና ራሱን እንዲክድ ያደርገው እንደነበረ ማሳያ ነው። እና በርካታ ቅዱሳንን መጥቀስ እንችላለን በቤተክርስቲያን ታሪክ ውስጥ በዚህ መንገድ በቀና በበጎ እግዚአብሔርን ባስደሰተ አገልግሎት መንገድ ማለት ነው። ጠቅላላ አድርገን ስናየው ሰውነት በራሱ መክሊት ነው። ሰው መሆን በራሱ እንግዲህ ሊቃውንተ ቤተክርስቲያን እንደሚነግሩ እግዚአብሔር የሰው ልጅ ፈጠረና ለራሱ ስጦታ አድርጎ ሰጠው ይላሉ። እንግዲህ አንተ አሁን ለእግዚአብሔር ፈጥሮ ለራስህ ሰጠህ ማለት ነው። እንደዛ ነው ያደረገው። ምን እናደርግ ዘንድ እንግዲህ ይሄ መክሊት ነው። ይሄ ሰውነት ራሱ ለእኔ መክሊት ነው። ራሴን ተንከባክቤ በቀና ጎዳና እግዚአብሔር እረኛዬ ነው፣ በረፍት ውሃ በለመለመ መስክ ይመራኛል፣ በረፍት ውሃም ዘንድ ያሰማራኛል እንዳለው ቅዱስ ዳዊት፣ በለመለመ መስክ በረፍት ውሃ ተሰማርተን እንድንኖር እና ወደ ታቀደልን ዓለም እንድንገባ ወይ ደግሞ ወደ የታቀደልንን ሕይወት ገንዘብ እንድናደርግ ነው እግዚአብሔር ፈቃድ። ምንድን ነው ቅዱስ ዳዊት በዚህ በመዝሙር አንድ ላይ ምስጉን ነው
በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በአዋዘኞች ወንበር ላይ ያልተቀመጠ፣ የእግዚአብሔርን ሕግ ፈቃዱ ያደረገ፣ ሕጉን በሌሊትና በቀን የሚያስብ ካለ በኋላ ይሄ ሰው ይላል በውሃ ፈሳሾች ዳር የተተከለ እጽን ይመስላል። ይሄ በውሃ ፈሳሽ ዳር የተተከለ እጽ ፍሬንም ይሰጣል፣ እንደገና ደግሞ ቅጠሎቹም አይረግፉም፣ ያንን እጽ ይመስላል አለ። እንደዛ እንድንሆን ነው እንግዲህ በውሃ ፈሳሽ ዳር እንደተተከለው እጽ። ወዘህጎ ያነብብ መዓልተ ወለሊተ ወይከውን ከመ እጽ እንተ ትክልት ኀበ ሙሐ ሰማይ እንተ ትሑብ ፍሬሃ በበጊዜሃ ወቆጽላኒ እየትነገፍ። በየጊዜው ያለማቋረጥ ፍሬዋን እንደምትሰጥ ተክል ይመስላል እና እንደዛ እንድንሆን ነው። ፍሬ ምንድን ነው አለ ቅዱስ ዮሐንስ አፈወርቅ ደግሞ ቅጠልና ፍሬን ሃይማኖትና ምግባር ናቸው ይላል። ሰው በሃይማኖት መሰረትነት ምግባር ትሩፋትን ይሰራል። እንደዛ ነው እንግዲህ አሁን የዚህ የገብርሄር ጉዳይም ከምግባር ጋር የበለጠ ከምግባር ጋር ተያይዞ የሚነሳ ነው እና ቅድም ያነሳ ነው አቤል ጋር ወንድሙ ቃየል አለ። መክሊት አለው። መክሊቱ ቡክርና ነው፣ ቀድሞ ነው የተወለደው። በኩር መሆን ደግሞ እንዴት አይነት ታላቅ እንደሆነ በመጽሐፍ ቅዱስ ይነሳል። እና ይህ ቃየል እንግዲህ የስራ ዘርፍ አላቸው ሁለቱም። ይሄኛው አርቢ ነው፣ ያኛው ደግሞ አርሶ አደር ነው። እና ከእህሉ ሲያቀርብ አሰሱን ገሰሱን አድርጎ በቸልታ በምንግዴ ነው መስዋዕቱን ያቀረበው። ወደ እሱም አልተመለከተም፣ ወደ መስዋዕቱም አልተመለከተም እግዚአብሔር። ቃየል የመጀመሪያው መክሊቱን ቀባሪ ሰው ልንለው እንችላለን። ከዛ ደግሞ ስንመጣ የይስሐቅ ልጅ ኤሳውን እናገኘዋለን። እንዴት አድርጎ ብኩርናውን እንዳቃለለ፣ ብኩርናውን በምስር ወጥ ቀየረ ነው የሚለው። ያዕቆብ አባ ብሎ ብኩርናህን የምትሰጠኝ ከሆነ ብሎ ምስር ወጡን ሲያጎርሰው ምኔ ነው ብኩርና ብሎ አቃሎ በምስር ወጥ ብኩርናውን የቀየረ ሰው ነው። በብዛት የሚነሳው እሱ ነው እና እንዴት አድርጎ አርቆ እንደቀበረ ማሰብ እንችላለን። ከዛ ያዕቆብ ብኩርናውን እንዴት አድርጎ እንደነጠቀው እና የኤሳው ቀጣይ ሕይወት ምን እንደሆነ በመጽሐፍ ቅዱስ ተጽፎ የምናገኘው ነው። በዘመነ ሐዋርያት ስንመጣ አንድ የቅዱስ ጳውሎስ ደቀ መዝሙር የነበረ ዴማስ የሚባል ሰው እናገኛለን። እኖ ዴማስ የዓለምን ብርቅርቅነት ተሰሎንቄ የምትባል ከተማን ሲያልፉ መብራቷን ምኗን ሁካቷን አየና ተማረከባት እና በተሰሎንቄ ቀረ። እንደውም ቅዱስ ጳውሎስ የተሰሎንቄ ውበት ማርኩት ትቶኛል ይላል። እንግዲህ ደቀ መዝሙር ሆኖ ተጠርቶ የእግዚአብሔር አገልጋይ ሆኖ ተጠርቶ በዓለም ውበት በዓለም ብልጭልጭ ነገር ተታሎ መቅረት ማለት ከዚህ በላይ መክሊትን መቅበር የለም። በዘመነ ሊቃውንት አበው ወይ ደግሞ የሐዋርያት ተከታዮች ዘመን ስንመጣ አርዮስ እናገኘዋለን። አርዮስ ሊቅ እንደነበር ይነግሩናል። የቤተክርስቲያን ሰው ነበር፣ መጽሐፍ ቅዱስን ያውቃል፣ ተምሯል። ነገር ግን ከዚህም ከዛም የቃረመው ፍልስፍናና ያደመጣቸው አሉታዊ ትምህርት ያስተምሩ የነበሩ ሰዎች ወዳልተገባ ክህደት ውስጥ እንደከተቱት፣ ንስጥሮስም በተመሳሳይ እነ መቅዶኒዎስም በተመሳሳይ እና በተለያየ ዘመን ውስጥ በቤተ ክርስቲያን ክህደት በዓለማዊ ፍልስፍና እግዚአብሔር የለም እስከ ማለት ሎቱ ስብሐት በሚያደርስ ድፍረት ውስጥ የተገለጡ ሰዎችን ስናያቸው መክሊታቸውን ቀባሪዎች ናቸው። አሁን ያለነው የቤተክርስቲያን ሰዎች ወይ ቤተክርስቲያን ውስጥ ያለን በመክሊት ቀበራ የምንታማ ነን እውነት ለመናገር። ምክንያቱም የተሰጠን ለእያንዳንዳችን የተሰጠ በድርሻ በልካችን ተሰፍሮ ተቆጥሮ የተሰጠ መክሊት አለ። በአርባ በሰማንያ ቀናችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስንወለድ
ሀብታት ተሰጥቶና በዛ ሀብት ወጥተን ወርደን አትርፈን የተሻለ መንፈሳዊ ህይወትና መንፈሳዊ ብቃት ላይ ልንደርስ ሲገባ የተሰጠንን ሀብት የተሰጠንን መክሊት አንድም ቀብረን አንድም ደግሞ ጥለን ባልተገባ ማንነት እና ስብዕና የምንገለጥ ቤተክርስቲያንን የምናሰድብ ራሳችንንም ደግሞ የምናስንቅ ሰዎች ቁጥራችን ቀላል አይደለም። እውነት ለመናገር ቀላል አይደለም። ስለዚህ በተለያየ አይነት ሁኔታ ውስጥ ያለንን አሁን በቤተክርስቲያን ውስጥ ያለንን ሰዎች በተለያየ አይነት ሁኔታ ውስጥ ያለንን ሰዎች ስናይ እጅግ በጣም በመክሊት ቀበራ የምንተችበት ሁኔታ ነው የሚስተዋሉ። ዞሮ ዞሮ ምንድን ነው? በመጀመሪያ ሰውነት በራሱ መክሊት ነው ነው። ይሄንን ሰውነት ወደ እግዚአብሔራዊ ማንነት ወደ መለኮታዊ ማንነት ማምጣት የምንችልበት ኪለከዊን ክርስቶስ ሰጥቶናል። እሱ ሰው ሆኖ ሰርቶት በአዲስ ተፈጥሮ ሰውን ሰርቶት ገንብቶት መቻልን መሆንን ማድረግን የሚተወውን መተው የሚጨበጠውን ጨብጦ መሄድ እንድንችል ሙሉ ብቃቱን ሰጥቶናል። ነገር ግን ያንን ሳንረዳ ወይም ደግሞ ተረድተንም ንቀ ነው በጊዜያዊ ነገር ተታለን ለጊዜያዊ ነገር ቅድሚያ ሰጥተን ማደግ ሲገባን የቀነጨርን መበልጸግ ሲገባን የደህየን ሰዎች ቁጥራችን ቀላል አይደለም። በተለያየ መንገድ መፈተሽ እንችላለን። ስለዚህ እንደውም በቤተክርስቲያን ትምህርት በዚህ በነገረ ቅዱሳን ትምህርት ላይ አንድ አስተምህሮ አለ። ማነው በነገረ ቅዱሳን ትምህርት ደረጃዎች አሉ አይደለ? ቅድስና ደረጃዎች ባለፈው ያነሳ ነው ይመስለኛል። 10 ደረጃዎች አሉ። በዋናነት በአብይ 3 ናቸው። ወጣኒነት አለ፣ ማዕከላዊነት አለ፣ ፍጽምና አለ። እና ሄዶ ሄዶ መክሊቱን የመነዘሩ የዘረዘሩ ነግዶ ማትረፍ ከተቻለ መጨረሻው ነጽሮተ ስሉስ ቅዱስ ላይ መድረስ ይቻላል። ልክ እንደ ቅዱስ እስጢፋኖስ ሰማዕት በረከቱ ይደርብንና ቅዱስ እስጢፋኖስ አይሁድ በመቀኝነት ክርስቶስን አስተምህርሃል ብለው በድንጋይ ወግሩታል። በድንጋይ እየተወገረ እሱ የሚያየው እነሆ የሰማይ ደጅ ተከፍቶ የአብ ልጅ ወልድ ኢየሱስ ክርስቶስ በአብ ቀኝ ይታየኛል ብሎ እስከ መናገር ማለት ነው። የደረሰ ታላቅ አባት ነው፣ ታላቅ አገልጋይ ነው። እና እንግዲህ እሱ ለነጽሮተ ስሉስ ቅዱስ እዛ ብቃት ላይ ደርሷል ማለት ነው። ምን ስላደረገ? መክሊቱን ስለነገደበት፣ ነግዶም ስላተረፈበት ወልድ ኢየሱስ ክርስቶስን በአባቱ እሬና በአባቱ ክብር እሱ በወደደ መንገድ እንዲገለጥለት ሆነ ማለት ነው።